ወጣት
ወዳታለ አዳም ተስፋ ብያታለ የምትወዳት እልል በለ እናታችን ስሆን በለ እኔ ዝንግልን ወዳታለ አለ በላለ አለ በላለ እንግድ ጀመረ ሆነን ራከም በላንቸ በጨበ ያላለ ገዘስ ወኩንቲ ሆናል የዛን ክስክስ በሮብና ማርቡ ወጥንጨት ብልስ በላለ በላለ ስትመለከቱ ቢጫ ለምባይ ስትመለከቱ ቢጫ ለምባይ ደሞ ለማመስገን ምን ለመነ በላለ በላለ አለማመመ ተመስገን ጌታዬ ተመስገን ጌታዬ ተመስገን ተመስገን ስለ ደስ ይለኛል ተመስገን ተመስገን ስለ ደስ ይለኛል ሙሉ አካል የሰጠ በዚህ አድርሶኛል አበባ አበባይ ተመስገን ጌታዬ አበባ አበባ ተመስገን ጌታዬ አበባዬ በስድስተኛው ተልእኮ ገብርኤል ቤተ መቅደስ ገባ ያመስራት ለደገ በልዩ ሰላምታ ሰላም ለኪያነ የክርስቶስ ናት ድንግል ደስ ይበለ እነሆ ድንግል ወጽሻለሽ ወንድነሽ ተወልጃለሽ ካንቺም ይወጣ የሚወለደ ከሶሶ ቅዱስ ወንድ ቅዱስ ነው አበባዬ አበባዬ አሁን አሁን አማረ አሁን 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 አማረ ላሊበላን መሰለ የታሊታን እጃቼ ያቶ ያራቼ የታሊታን እልልታ የታሊታን እልልታ የድንግሏ ውለታ እኔ ዝንግልን ወዳታለሁ ውሸት አመት አተብላትሞ
ይሰማል ያለኔ
እሺ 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 ከድንግል መቅደስ ከመላእክት ወደ ሞገስን ከርቀት ወደ ግዞት ተገልጦ አስተራው ዘያስተሪ ተገሰ ዘይስ ገሰሱ የማይታየው ታየ የማይዳሰሰው ተዳሰሰ ተብሎ በነቢያትም በሐዋርያትም በሊቃውንትም የተመሰከረለት ወለጋሆ ስለ ሰው ልጅ ፍቅር ሆኖ በወልያኖ ሆኖረስ በዛሬው ዕለት ከሌሊቱ 10 ሰዓት ሲጠመቅ ሰማይ ተከፈተ። መንፈስ ቅዱስ በነጭ ርግብ አምሳል አድርጎ በራሱ ላይ ተቀመጠባቸው። የባህር አባቱ እግዚአብሔር አብ በደመና ወርዶ ዝንቱ ተወልዶ ዛፍ ቅበሮ ተሰልሞ ቦታለሁ፣ ሰቅላለሁ፣ መከራ እቀበላለሁ ብሎ ሲናገር ብትሰሙ ሀሰለከ አትበሉት፣ አይገባህም አትበሉት። መከራ ሊቀበል ጥምቀቱ 40 ዓመቱ ነውና መጠመቁም ሰው መሆኑን ያመለክታልና በሱ መጠመቅ ለእኛ ወደ መደን ተደመሰሰልም ተደምሰሰልን መጽሐፍ ወዳነ እና ወደ ደብዳቤያችንም ወደዳችንም ፋቀልም በችዶታ እግሩ በቃል ብቻ አይደለም፣ በአካል ብቻ አይደለም፣ የተዛመደን በአካል ብቻ በስም ብቻ አይደለም። ባህሩን ባህሩን በስጋ ሰምሮ በመላእክት ወደ ሞገስን በርቀት ወደ ብዛት በመለወጥ በመገለጥ ቁጥሮ ወትሮ ሁላ አይን ለፈጣሪ ሀገሩ ለሚያለቆማ ፍጥረት ሁሉ ፈጣሪዋን አካሏ በመልኳ ተወስኖ ሲያስተምር በላ ደጋ ገጠር ከተማ የተንከራተተ ወንጀል ሲሰብ ታየዋለች። ምን አታምርበትም፣ አትከብርበትም። ወሮ ጥርሶ ይሁን አለም ያለወረ ዘላ በሽታ የለም። ወሮ እውቀት ነው እንዴ? ወሮ ያደራጃል እንጂ አያሳምንም፣ ያነቃል እንጂ አያስተማርም። ነገር ግን መስማት ረው ካለመስማት ደካማ ያደርጋል፣ መስማት ግን ያጠነክራል፣ ያስታጥቃል። ስለዚህ ወገኔ ጊዜ የሆነ ወጥ ዘመናችንን ምን አይነት ዘመን ነው? ከክርስቶስ ጥምቀት አዋጅ የተለዩ ህልውናውን የማያውቁ ሀብቱን ያልሰማቸው ረዶቱን ያላቀረባቸው መውረዱን መወለዱን ዓለም ላይ ዝረ በነፃነት ወንጌል መስበኩን በመስቀል ላይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ በአካለ ስጋ ወደ መቃብር በአካለ ነፍስ ወደ ሲኦል ወርዶ እስረኞችን እንደፈታ ሲኦል ገሃነምን እንደመረጠረ ሰምተው የማያውቁ በቅዱስ መጽሐፍ አዋጅ ውጭ የሆኑ በዓለም ላይ እየተንጓለሉ እውነተኛ መስለው በበሽታቸውን እያራመዱ የሚዘንዱ ስንት ናቸው? በሞተ ስጋ በሞተ ነፍስ የተዋጡ የተማረኩ ስንት ናቸው? ስለዚህ የዓመታዊ ባለ ጥምቀት ከምሮ ያከበረ በልቶ ያነሳ ጠላቱን ያሳፈረ ወደ አመለልን ያስወገደ እውነተኛ ጥምቀት በመሆኑ እንኳን ደስ አላችሁ ይላል። አልገባችሁ? ጭብጨባም እንደዚህ አይነት ራሳችሁን ጠይቁ። ራሱን ያልጠየቀ አካል ትምህርት ራሱን ነው የሚያስተምር። ማዶ ማዶ ማየት አይደለም። ራሱን ተመልከቱ። በመስተዋት ካልሆነ አሁን የተፈጥሮ መልኩን የሚያውቁ ሰው አለ የለም አይደል? ነገር ለመስማት ሁሉ የተዘጋጀ ነው። ራሱን ጠየቀ ግን የለም፣ አይታይም። ራሱን መጠየቅ እንዴት ነው? ንጎ ማን ነው እኔ ማን ነኝ? እኔ ለማን ነኝ? ባለቤቱ ለምንድን ነው? በሰው ልጅ የእግዚአብሔር መታወቂያ ነው። ሰውም ሰው ሰራዋል እንዴ? ማን ሰራቸው? ማን መጣ? ሳያ እንደ ተጠቁማ ይሄ ሞት ነው፣ ይሄ ህይወት ነው፣ ይሄ እውቀት ነው፣ ይሄ ድንቁርና ነው፣ ይሄ ስንፍና ነው፣ ይሄ ብልህነት ነው ብሎ ያመለክታል። የስራ ዘርፍም ያሳያል።
አረማመድን አለባበስን የሚያሳያል። ስለዚህ ብርሃነታችን ክርስቶስ ውሃ ለመጠመቅ ሰዎቹ የተያገኙት በወተትና በማር ቢጠመቅ ኑሮ በሀሪት ያገኘው ነበር። የባለጸጎች ብቻ ነበር፣ የነገስታት ብቻ ነበር፣ የነቢያት ብቻ ነበር፣ ወይም የሐዋርያት ብቻ ነበር። ድሆቹ ተስፋ የሌላቸው ውሃ የሁሉ ሀብት ስለሆነ ውሃ ተጠመቀ። ውሃ የሁሉ ሀብት ነው። ውሃ ክብር ነው። ውሃ ህይወት ነው። ውሃ ከሌለ ፍጥረት የለም። የእግዚአብሔር ትልቁ ሀብቱ ውሃ ነው። ውሃ ምክንያት አዝርዕት፣ አትክልት ይበቅላሉ። እህል በየዕለቱ ፍራፍሬዎች፣ የሰው ልጆች፣ ወፎች፣ አራዊቶች፣ እንስሳቶች፣ ፍጥረታት በሙሉ ውሃ ይመገባሉ፣ ውሃ ይታጠባሉ፣ ውሃ ይቀደሳሉ። ስለዚህ ውሃ ተጠመቀ። ውሃ ከድፍ ያነጻል። ውሃ ከበደል ያነጻል። በስሙ ተባርኮ በስሙ ተቀድሶ ጸሎቱ ምራቸው ያልፈበት ባህሩ ተቀድሶ በተቀደሰ ውሃ የታጠበ ሁሉ ደብረ ጸሐይ የከበረ ይሆናል። ወደዚህ